ቃለ መጠይቁ አሳምኑሃል አላሳመነህም? በፍጹም አላሳመነኝም። ከቃለ መጠይቁ ምን ወሰድክ? ጀና ስትልኝ አዲስ አበባ ተከታታዮች እንዴት ዋላችሁ አደራችሁ? ትላንትና በጣም በጉጉስ ሲጠበቅ የነበረው የሄኖክ ድንቁና የሜላት ቃለ መጠይቅ ቀርቦ ነበር። እንዴት አያችሁት ቪዲዮውን? ከዚህ በፊት ቃለ መጠይቅ ሰጠችው ነጻነት የምትባለው የስድስት ወር እርጉዝ የሆነችዋን ሴት ጠይቆት ነበር። ስለሷ ፍቅረኛው እንደሆነች አምኗል። ነገር ግን ጋዜጠኛው ለምን እንደሆነ አላወቅኩም፣ ስለ መኪናውም አልጠየቀውም፣ ስለ እርግዝናውም አልጠየቀውም። አንድ ሌላው ምንም አይነት ከዛ ውጪ ስለ ሴቶቹ አላነሳበትም። ለምሳሌ አሜሪካ ስላሉት አራቱ ሴቶች፣ አዲስ አበባ ስላሉት፣ እንደዚሁም እንግሊዝ ስላሉት፣ ዱባይ ስላለችው፣ አሁን እንደውም ሚኪ በአዲስ በሰራው ቪዲዮ ላይ ሰማሁት ምንድን ነው ሴቶቹ ወደ 14 አካባቢ እንደደረሱ እና እነዚህ ብር የላኩለት ልጆች ራሱ የዌስተርን ዩኒየን ብር የላኩበት ሪሲት ሁሉ እንዳላቸው እና ያን ሪሲት ለሚኪ እንደላኩለት ሚኪ አሁን በአዲሱ ቪዲዮ ገልጿል። እንደ ሁለተኛ ነጥብ የሚይዘው ምንም አይነት ይቅርታ ለማንም አላቀረበም። ይቅርታ ያለው አሁን እጮኛዬ ናት የሚለውን ሜላትን ብቻ ነው። ሴቶቹን አንዷንም ይቅርታ አልጠየቅም። ይሄ ትንሽ እኔንም አሳዝኖኛል። ለምን ብዙ ብዙ ህይወታቸው የተበላሸ ሴቶች አሉ። ያው ከሱ ጋር እንሆናለን ብለው ብዙ ብር የተበሉ ልጆች አሉ፣ ጊዜያቸውን ያቃጠሉ አሉ። እንደዚሁም አንደኛዋ በተለይ ልታገባው እንደሆነና የሰርግ ፕሮሰስ ላይ እንደነበሩ እቃዎች እንደተገዙ ሁሉ ተዘግቧል። ስለዚችም ልጅ ምንም የተባለ ነገር የለም እና ጋዜጠኛው ወይ የሰፈሩ ልጅ ነው ወይ ደግሞ ከመጠየቁ በፊት ምናልባት ሄኖክ ይህን ነገር አጠይቀኝ ብሎት እሺ በቃ አልጠይቅህም ብሎ ተስማምተው የገቡ ነው የሚመስሉት። ሌላኛው በጣም የታዘብኩት ነገር ምንድን ነው ሄኖክ በጣም በተደጋጋሚ እግዚአብሔርን ስም ሲጠራ ሰምቼዋለሁ። በ17 ደቂቃ ውስጥ ወደ 30 በላይ እግዚአብሔር እግዚአብሔር ይላል። ወደ 20 ምናምን በላይ በጣም ብዙ ጊዜ ደግሞ ደጋግሞ እጮኛዬ እጮኛዬ ይላል እና እውነት ከሆነ በጣም ጥሩ ነው እግዚአብሔርን ስም መጥራት። ነገር ግን በአሁን ጊዜ እኛ ሀገር ፋሽን እየሆነ ስለመጣ እውነት ከልቡ ነው ወይስ ጥያቄዎችን የማለፊያ ዘዴ ነው የሚለውን እንድጠረጥር ስላደረገኝ ነው። ለምንድን እንደዚህ የሚለው የእግዚአብሔር ስም በጣም በተደጋጋሚ ባላስፈላጊ ቦታ ሁላ ሲጠራ ስለሰማውኝ ነው። ሜላት በቃለ መጠይቁ ላይ ያው በብዛት ፈዛ ነው የታየችው። ትንሽም የሆነ ብር ብላለች ወይ ያው ሰሞኑን የነበረው ነገር እንቅልፍ የሚያሳጣ ስለነበረ ምናልባት ደንግጣ ሊሆን ይችላል ብዬ አስባለሁ። እሷም እንደዚህ አይነት መልስ ሰጥታለች እና ያው እሷም የእግዚአብሔር ፍቃድ ስለሆነ ብዙ ነገር እንድናቅ ስለፈቀደና እንደዚሁም ያው ፍቅር እንከን አይጠፋውም እንደውም ይሄ ነገር አጠንክሮናል በማለት ሁለቱም አንድ አይነት የሆነ ምላሽ ሰጥተዋል። በጣም ጥሩ ነው። ይሄ እውነት ከሆነ ፍቅር ያጠነክራል። በጣም በጣም ምስማማበት ነገር ነው። ማናችንም ላይ የሚደርስ ነው አሉ ባልታ። ሜላት ያው በተቻላት መጠን ለመመለስ ሞክራለች የተጠየቀችውን ጥያቄ። ያው ፍቅር ውስጥ እንደሆነች በጣም ያስታውቅባታል እና ያው ያለውን ነገር ከዚህ በፊት ያለውን ነገር እንደነገራትና ተስማምተው እንደቀጠሉበትም አብራርታለች። ሌላው ሄኖክ ሰሞኑን አንድ ፎቶ ወጥቶበት ነበረ። ይሄም የትዳር ፎቶ ነው። ከዛሬ 14 ዓመት በፊት አግብታል ተብሎ እንደዚሁ ፎቶ በተቀናበረ ፎቶ ቪዲዮ ተሰርቶብህ ነበር ብሎ ጠይቆት ነበረ። ይህንንም አምኗል ሄኖክ። አዎ አግብቼ ነበረ፣ ለብዙ ጊዜ አብሮ እንደነበሩና በመጨረሻ እግዚአብሔር ስላልፈቀደ ተለያይተናል ብሏል። ልጅቷ እያለች ያለችው የተለያዩበት ምክንያት ልጁ ሄኖክ በጣም እንትን ስለሆነ ከሌላ ሴቶች ጋር ስለሚተኛ፣ ልጅቷ ሆስተስ ስለሆነች ልክ እሷ ስራ ስትሄድ እሱ ከሌላ ሴቶች ጋር ብዙ ጊዜ ደጋግማ ስለያዘችው ትዳር ውስጥ ታማኝ ስላልሆነ ነው የተፋቱት የሚለውን ነገር እንኳን ጋዜጠኛው አልጠየቀውም። ዝም ብሎ አደባብሶን ያለፈው እኔ
አለመጠየቅ መፍቱ ነው ጋዜጠኛው ሄኖክም አለመመለሱ መፍቱ ነው ነገር ግን አሁንም ደግሜ ደጋግሜ የምለው ሰው ሞኝ አይደለም ሰው በጣም ብዙ ጥያቄዎች አሉት ይግቡና ከፈለጋችሁት እነዚህ ቪዲዮዎች ላይ ሚኪ የሰራቸው ቪዲዮዎች ላይ እኛም የሰራነው ቪዲዮዎች ላይ ግቡና እዩ ወይ ሌሎችም ዩቲዩበሮች የሰሩትን ቪዲዮ እዩ ተክላላ ሰው ኮሜንቱን ምንድነው በቃ ኡነት የሆነ ነገር እንዲቀርብለትና ይሄ ነገር ከዚህ በኋላ ምንም ባይወራ ብሎ ነው የሚያስቡ እንጂ እንደዚህ ሸፈንፍን ተሰለተደረገና አይቶ እንዳላየ ሆኖ ስለታለፈ ሰው ጥያቄውን ያቆማል ማለት አይደለም ስለዚህችም ልጅ ለምን ፈታሃት የሚለውን ነገር እሷ እንደዚህ ያለሽ ነው ከሌላ ሴቶች ጋር ይሄድ ካስቸግራት እንደፈታችህ ነው የተናገረችው ወይ ደግሞ የሚያቃት ሰው የተናገረው ይሄን ነገር ለምን አንተስ ምን ትላለህ የሚል ጥያቄ ማልጠይቀው ድፍና አድርጎ ነው የጠየቀው እሱም ያው እግዚአብሔር ስላልፈቀደ ነው እንግዲህላ የሚመለሳቸው መልሶች በመጨረሻ በዚህ ዙሪያ ላይ እኔም መናገር የምፈልገው ምንድነው ቃለ መጠይቁ አሳምኑሃል አላሳምነህም በፍጹም አላሳምነኝም ከቃለ መጠይቁ ምን ወሰድክ እኔም ይመስለኝ የዛሬ ስንት ቀን በዚህ ሚዲያ ስለ ጉዳዩ አብራራለሁ ማክሰኞ ጠብቁኝ ብሎ 3 4 ቀን ሲቀረው ከሚኪ ጋር ካወራ በኋላ ከሚኪ ጋር በጣም ረጅም የሆነ ጅንጀና ይመስለኛል በደንብ አውርቶ ይሄ ነው መረጃይ ብሎ ካወራው በኋላ ሚኪ ከዚህ በኋላ ምንም ነገር እንደማይለቅ እርግጠኛ ሲሆን ሄኖክ ስለምንም ነገር በግልጽ ሳይናገር ያለፈው እና ምንም እኔ በተለይ ሁለት ጥያቄዎች ናቸው እሱ መለሳቸው በየማሰው አንደኛው እቺ አረገስኩ ያለችው ነጻነት ጓደኛው እንደነበረች ሁለተኛ ስለባለቤቱ አምኗል ሌላ እንግዲህ ጋዜጠኛው በጣም በሚያናድድ ሁኔታ ስለመኪናው ማልጠየቀው ስለተለያዩ ብሮች ስለድምጹ ስለተቀረጸው ድምጽ ስለጫማ ሲጠይቅ ስለቪትሱ ምንም ነገር ኦልሞስት አልጠየቀው ሚኪ ይሄን ነገር ባያቀርበውም ሌላ ዩቲዩበሮች እንደሚያቀርቡት እርግጠኛ ነኝ እነዚህ ሴቶች ራሱ ተሰብስበው ያላቸው መረጃ ሚዲያ ላይ ማውጣታቸው የማይቀር ነው ለምን ጉዳዩ እንደዚህ ዝም ብሎ በአንድ በሁለት ቪዲዮ በወሬ የሚታለፍ አይመስለኝም ስለዚህ እኔ ለሄኖክ የምለው ነገር ምንድነው በትክክል ወጥተህ ድጋሚ አብራርተህ ያለውን ነገር ባንተ ሳይድ ያለውን ነገር አብራርተህ ጥፋተኛም ከሆንክ ሴቶቹን ከተቀየሙ ይቅርበሉኝ የኢትዮጵያ ህዝብ በለ ለአንዴና ለመጨረሻ ጊዜ ብትዘጋው ጥሩ ነው አንተ ምንም ይቅርታ ለማንም አላቀረብክም ተበድለናል የሚሉ ሴቶችንም ምንም አላልካቸውም ዝም ብለህ አደባብሰህ ፍቅረኛን ባውን ሰዓት ያለችው ፍቅረኛን ብቻ ይቅርታ ብለህ ሌላ ሰው የተበደሉትን ሴቶች ባንድ ወቅት ጓደኝ አብራቹ የነበረ ብዙ ሚስጥር ያወራቹን ሰዎች ሴቶች ይቅርታ አልጠየቅምና ይሄ ነገር በጣም የሚያሳዝንና የሚያናድድ ነው ስለዚህ በዚህ ዙሪያ ላይ እኔ ተጨማሪ ማብራሪያ ሰጥተህ ይቅርታ ብትጠይቅ በጣም ደስ ይለኛል ለምርግጠኛው የምነግረ ነገር በሌላ ቻናል ሴቶቹ መምጣታቸው አይቀር ለምን ሳይዝም በየሳየው አሁን በድጋሚ እንግዲህ ሚኪ ይያለ ያለው 14 ሴቶች ናቸው የተባለው ስለዚህ ወደ 14 ደርሰዋል ብር ይላኩበት እንደዚሁም ብዙ የተወያዩበት መረጃ እንዳላቸው ተናግረዋል ይሄ ማለት ምን ማለት ነው በጣም ተናደውብሃል በጣም ቆስለውብሃል ተጎድተውብሃል ማለት ነው ስለዚህ ቅርታ ካላልካቸው የሚያርፋ አይመስለኝም ላንተ ጥቅም ትልቅነት ነው ቅርታ መጠየቅ ማናችንም እናጠፋለን ስለዚህ ይቅርታ በል እላለሁኝ በተረፈ ጋዜጠኛው ይሄንን ሄኖክንና ባለ ጓደኛውን የጠየቀው ጋዜጠኛው አንድ ነገር መናገር የምፈልገው ነገር ምንድነው ወይ አለ መጠየቅ ወይ ደግሞ በደንብ መጠየቅ ኮሜንቱን ገብተህ የራስህን ቪዲዮ ላይ ኮሜንቱን አንብበው በጣም ብዙ ነገሮች ተማራለህ እኛ ከዛ ነው እንማረው ብዙ ጊዜ ሰዎች ብዙ ጥያቄዎች አልተመለሱላቸውም ስለዚህ
ለሌላ ጊዜ ፍርጥረት ተደርጎ ይጠየቅ ወይ ደግሞ ቢቀር ይሻላል ነው የምለው። እናንተስ እንዴት አያችሁት ቪዲዮውን? ተመልክታችሁታል ብዬ ተስፋ አድርጋለሁኝ። እስቲ ሐሳባችሁን ስጡን። እናመሰግናለን። መልካም ውሎ ይሁንላችሁ። አዲስ አውቶችን ሼር ሰብስክራይብ ላይክ አድርጉን። ጤና ይስጥልኝ።